ሚገርም ነው። እንደው እግረ መንገዳችንን ዘመኑን ስለማወቅ ያነሳል መጽሐፉ። ዘመኑን ማወቅ ማለት ምን ማለት ነው? እስቲ ባላደራም አደራ ተረካቢም አስረካቢም በዘመን ውስጥ የሚኖሩ ናቸውና እንደው እዚህ ላይ ትንሽ ነገር ማንሳት ብቻ። ዘመኑን ማወቅ በጣም ብዙ ነገር ለማለት ሞክሬያለሁ። ምንድነው የተቀበለው ዘመን? አሁን እንግዲህ እኔ የደርግን ዘመን አይቻለሁ። ፖለቲካ ላይ ሄደ ካየው ብዙ በቤተክርስቲያን ውስጥ አለበርኩ ግን ኦሬዲ አቃለሁ። የኢህአዴግን ዘመን አሳልፍ ያለው ነጻነት ዘመን አሁን ይሄኛውን ዘመን አቃለሁ። የእውነት ምንድነው ችግራችን? የኢትዮጵያ ቤተክርስቲያን ወርቃማው ዘመን የትኛው ዘመን ነው? እንዴት ነው አባቶች ዘመንን ያወቁት? አሁን ያሉ መሪዎች ምን ነው ፎከሳቸው? ዘመን ነው። ዘመን ውስጥ ድልም አለ፣ ዘመን ውስጥ ተግዳሮትም አለ፣ ዘመን ውስጥ ፈተናም አለ፣ ዘመን ውስጥ ስተትም አለ። ስለዚህ አንድ ተረካቢ ትውልድ ዘመንን ስረከብ ለምሳሌ በእኔና ባንተ እግር ተተክቶ አንድ ልጅ መጥቶ የቤተክርስቲያን እረኝነት ስረከብ ምንድነው በዘመኑ ውስጥ ኦፕሬት የሚያረከው? ምንድነው እንደ ፖለቲካ የሚሰራው? ምንድነው እንደ ሃይማኖት እየሰራ ያለው? በዘመኑ ውስጥ ያለውን ቻሌንጅ በጣም በጣም ሊያውቁ ይገባል። ዘመኑ የራሱ የሆነ ተግዳሮት አለው። ለምሳሌ አክል በጣም ፎከስ አረኩት አስተምሮ ስተቶች አሉ። ጌታ ኢየሱስ ክርስቶስ በመጨረሻው ዘመን ምንድነው የምትነግረን ስሉን ተጠንቀቁ ነው ያደላለው። ስህተቶች አሉ። አሁን ገና እየጨመሩ ይሄዳሉ። አንዳንድ ሰዎች ይቀንሳሉ ይጠፋሉ ይላሉ። እኔ ግን አልልም እንደዛ አላልኩም። መጽሐፉም ይላል እውነት እየጨመረ ነው እየጨመረ ውስብስብ እየሆነ የሚደንቅ ነገር ሁሉም ደግሞ መጽሐፉ ድስ ይዞ ነው የሚመጡት። ጌታ ኢየሱስ ይያሉ ነው የሚመጡት። ይስምና በጣም የእግዚአብሔርን መንጋ ከነዚህ ተኩላዎች ለመጠበቅ አስተምህሮዊ ብርዘቶች ላይ ጥንቃቄ ማድረግ ዘመን ውስጥ የሚሰራው። ለምሳሌ አክል ዝም ይያንዳንድ ነገሮችን ላንሳለ። የግብረ ገብ የሞራል ውድቀት ኦቨሮ ነው አላሁ። በጣም ይሄ ነው የማትለው። እንደውም ሃይማኖታዊ ስርዓትና መልኩ እንኳን እየጠፋ ይሄድ ያለ ይመስላል። ይሄም በዘመን ውስጥ የሚገጥማቸው ቻሌንጅ ነው። ያለብን ተግዳሮቶች ብዙ ናቸው። እግዚአብሔርን መፍራት የሚባለው ነገር እየጠፋ ነው። አዘ ቸርች እኮ ነው የምልህ፣ እንደ ቸርች ኮሚኒቲ ነው የምነግርህ። የእግዚአብሔር ቃል ተፈላጊነት እያነሰ ሄደዋል። ይሄንን የሚያቀነቅኑ እግዚአብሔር ቃልን የቆየ ነው ብሎ የሚሉ ሰዎችም እየበዙ ነው። ሌላ ሄደ ስትመለከት ቤተሰብ መናጋት፣ የፍቺ መብዛት ከምን ጊዜውም በላይ እየጨመረ ነው። እንደውም አብዛኛው ብለን ካልን አሁን ጥናታዊ ነገር ባላቀርብም አብዛኛው ጊዜ ግን ኢቫንጀሊካል ቸርቾች ፍቺ አደጋ ገጥሟቸዋል። ሌላው ባህላዊ ቤተክርስቲያን እየበዛች ነው፣ የተቀየጠች ከባህል ጋር። እሺ ጌታ ኢየሱስ ክርስቶስን እዴ አንዱ ይታገለ ነበር። ለምንድን ነው ከፈሪሳውያን ጋራ ሲጀምር ተጣልቶ እስከ ሞቱ ድረስ ተጣሉት? በሃይማኖት ሰበብ የአይሁድን ሃይማኖት ወይም ባህላቸውን ያመጡ ነበር። ስለዚህ ምን አለ ድፍን ስለ ባህላችሁ ስትሉ ነው እኮ ያለው። ስለ ባህላችሁ ስትሉ እግዚአብሔርን ህግ ታፈርሳላችኋል። አሁን በክርስቶስ ካገኘነው ህይወት ይልቅ በካልቸራች በባህል የምናገኘው ነገር እየበለጠ ሄደ ይመስላል። አም ሶሪ ሁሉ ሰው ላይሆን ይችላል እንደዚህ። ባህል በጣም በጣም እንትን ብለዋል፣ አቆጥቁጠዋል። የእውነት ነው ምነገር እና ቤተክርስቲያናቱ አሁን ያለው ህዝብ አሁን ያለው ወጣት አሁን ያለው ትውልድ እንዲህ የተቃኘ ትውልድ እንደሚገጥማቸው ማሰብ መቻል አለባቸው። እስቲ ለደስ ስትመለከተው ድሮ ቤተክርስቲያንስ ወደ ፖለቲካ መግባት ምንም ጠባብ ቢሆንም ልክም ባይሆንም አሁን ግን በፖለቲካም ጋር የተበረዘች ከዘር ጋር የተበረዘች ዘሬን ሀብላ የምትሰብክ
ቋንቋን አይደለም እኮ ቋንቋ እኮ ችግር የለው ቋንቋ ይጠቅምናል ዛሬን ጌታ ኢየሱስ ክርስቶስ ከዛር አይደል ያዋጀን ታርዳል ተብሎ ተዋጀንና እንዴ እንዲህ አይነት ተግዳሮቶች ነው ያሉት አሁን በዘመን አሁን ባለችው በኢትዮጵያ ቤተክርስቲያን ውስጥ እዴ ስትመለከት ዓለማዊነትን የሚለማመዱ ቅዱሳን እጅግ የበዙበት ጊዜ ነው ከምን ጊዜውም በላይ ሰዎች ሊትራሊ ንገሪ ምናገሪ ብዙ ነገር ወደታች ወርጄ ባለገሪ ሰዎች ይጠጣሉ ሰዎች አመነዝራሉ ሰዎች ሟርት ቤት ይሄዳሉ ለገዘብ ብሎ በተለያየ ነገር የተተበተበች ናት ቸርች እነዚህ እቺ ቸርች ነው የምረከበው ያድሱ ትውልድ አንዳንዶች ሁሉን ለመፍታት ይሞክራሉ ሁሉም መፍታት አይችሉም ግን መቃኛቸውንና ጉልበታቸውን እግዚአብሔር ቃልና መንፈስ ቅዱስን ካረጉ እነዚህን ሁሉ ማረም መመለስ ይችላሉ ለምሳሌ ብሉይ ኪዳን እንደዚህ ተመለከተ ኤልያስ ታሪክ እንደዚህ ተመለከተው እግዚአብሔርና ባኦል እንዴት ነው የሚወዳደረው ዮሲ እግሬ ያለው ማሄድ ያንድ ፋሚሊ ውስጥ በዛሬ ጌታውት ባኦል ዝናብ ዘንባል ባኦል ይባርካል ባኦል እንዲያረጋል በጣም ብዙ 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 ነገሮች ሰዎች ደልቷቸው ስኖሩ ነው አያል የደላቸው ሁሉ ከመናፍስት ነው አይደለም አሁን ግን ያለው ነገር ትልቅ ፈተና የጽርቅ ቃል የምናገሩ የእውነትን ህይወት የምኖሩ ሰዎች ብዙ ነገር ይቀልባቸዋል ይከለከላሉ ዋይ ነው ትስጥሉ ኋላ ቀር እንደሆኑ ያሉ ግን እግዚአብሔርን ቃል ሄደ ተመልከት ስለዚህ ባኦል አምላክ ከሆነ እግዚአብሔር አምላክ ከሆነ ማለት ተመልከት እንግዲህ ተመልከት አንድ ሰው ወስዶ የሚያስቀምጠው የሚያነሳው አንድ ጣዖት ትውልዱን ወስዶ በጋብቻ የመጠች ሴት አምጥታ የተከለችው አንድ ባኦል ጣዖትን ከእግዚአብሔር ጋር እንዴት እንደተፈታተረና ኤልያስ መጥቶ ምን አክል ዋጋ እንደተከፈለ ያውም ያን ኃይል ይዞ ተለይቶ ማለት ነውና በዘመናችን እነዚህ አሁን የተቃቀስኳቸው ነገሮች መጽሐፉ ውስጥ አንስቻለሁ እነዚህ ነገሮች በቤተክርስቲያን ውስጥ ሙሉ ለሙሉ የክርስቶስ አገልጋዮችና በክርስቶስ የተሰጠንን አደራ ላይ ፍሬያማ ሆነን እንዳናልፍ የሚያስቸግሩ አረሞች ናቸው ቸርቾችን ያነቁ ነው አንዳንድ የቤተክርስቲያን መሪዎች ሳልሳል በቃ ሳልቀንስ የዚህ ተከታዮች ናቸው ባህላዊ ናቸው ዲሊቨርድ አልወጡም ነፃ አልወጡም ወይ ሀብት ስላላቸው ነው የተመረጡት ወይ የሆነ ነገር ስለሆኑ ነው አም ሶሪ ዛት ይሄን ለማለት አልችልም ግን መንፈስ ያላቸው ኃይል ያላቸው ቅድም እንዳልከው ያሉ ሰዎችን ለማምጣት ብዙ ተግዳሮቶች አሉባቸው በዘመኑ ውስጥ ራሱ ዘመኑ ውስጥ መልእክት ዋና መልእክት ምንድን ነው ቤተክርስቲያን እኮ መሪ ነው መሆን አለባት ከሁሉ ነገር በፊት መሆን ያለበት እኮ ቤተክርስቲያን ናት አገልጋዮች ናቸው ስለ ሀገር የሚመጣውን ነገር ማወቅ አለብን እኛ ነን እና እነዚህ ተግዳሮቶች በሙሉ እነዚህን አረሞች ሁሉ ከባድ ነው እንደውም እኔ ልንገር አንዳንድ ቦታ ላይ መልእክቴን አለዝብ ነው የሚባለው ሰዎችን አትገስጽ ነው የጽርቅ ቃል አታጠንክር ሰው ራሱ በኑሮ ደቀዋል ልክ ነው እውነት ነው ማጥራናት ጥሩ ነው ግን እንዴት ጽርቅ አይሰበክም አሁን እየተከለከልክ ነው አንድ ሰው ለምን እንዲህ ያደረገ ብለህ ብትሰብክ እዛ ቸርች ተመልሶ አትሄድ ወይም ደግሞ ያ አገልጋይ ተመልሶ መድረክ አያገኝ እንዴት ነው ይሄ እኮ ከባድ ስፕሪት ነው ያለው ስለዚህ መድረኩ ስላማረ ብቻ ከረባታ አድርገን እንዲስ እንቆም ስላማረ ብቻ አንድን ዘመን ይቀበላል ተቀብየው ጥይታማ ሆናሉ ማለት ሪስኪ ያለው ስለዚህ በጣም ራሳቸውን ማዘጋጀት አለባቸው ሐዋርያቱ የመለሱትን ነገር ብነካ ደስ ይለኛል እኛ አሉ ፍረዱ እናንተ አሉ እግዚአብሔርን ከመስማት እናንተን መስማት
አሉ ፍረዱ አሉ። ስለዚህ ሰው ተኩር ቸርች ናታ ህዝብ ተኩር መሆን የለበትም አንደገልጋይና በተለይ ዛሬ ያለን አገልጋዮች እንደኔ የምታገለግሉ አገልጋዮች በብዙ ጣውረድ ውስጥ የምታገለግሉ ብዙ ልፋት ለፋችሁ ብዙ ድካም የደከማችሁ አገልጋዮች ፍሬያችሁ እንድኖር ከፈለጋችሁ ወደ እነተኛ የእግዚአብሔር ቃል ትውልዱን እንድትመልሱ ዋና መልእክታችን እግዚአብሔር ቃል እንዲሆን ሰውን በከንቱ እንዳናጽናና የማይፈውስም ፈውስ እንዳናስተላልፍ ግርግርም እንዳንፈጥር አይደል እዚህም ብሎ ባዶ ግርግርም እንዳይሆን ወደ ታመነው የእግዚአብሔር ቃል እና ወደ ህይወት ቅድም ቆልክ ኮሌጁ ተጋብዘው የመጣው እኮ የቸርችቷን በሽታ አላገኘ እዛ ያለው ሰው ያገኛል። አሁን እኮ እኛ አንዳንድ ቦታ እኮ ለማስተማር ስንሄድ ምን ነው ጆሲዬ እግዚአብሔር ካልጠቀመ በስተቀር ለምግብ ብቻ ነው የምትሄደው። እግዚአብሔር አይኔን ከፍቶ ካላሳየ ይችግሩን ይቸርቹታ ችግር ቸርቹታ ኩሬ ሆነችበት ምክንያት ምን እንደሆነ በደንብ ካላወቅ በስተቀር ወይ እግዚአብሔር ካልነገረ በስተቀር ሄደ ወዴት ትመጣለ ወይ ቶፒክስ ጥኝ ጥሩ ነው እሱ እና ቸርቹታን አዝለት መጣለ እና ደራም ብላቹ አደራ ተረካቢ ትውልድ ዘመኑን በትክክል ማወቅ ምንድነው እየገዛ ያለው መንፈስ አሁን አዲስ አበባ ውስጥ ምንድነው ኢትዮጵያ ውስጥ ምንድነው ከዚ ከዲጂታል ዓለሙ ጋር ተያይዞ የመጣው እድል ብቻ ነው ወይስ ሌላ ችግር አለ? ባህላችን ውስጥ የሌሉ ብዙ ችግሮች መጥተዋል። እነዚህ ነገሮች ምን አርኬ ነው ማልፋቸው? አንዳንዶች ሰፊ ጉባኤ ይፈልጋሉ። ሰፊ ጉባኤ ማገልገል ጥሩ ነው። ሰፊ ጉባኤ ላይ ግን ውጤታማ መሆን አይቻልም። ኢየሱስ ክርስቶስ ለዚህ ነው ቆርጦ 12 ያስተማረው። ስለዚህ ውጤታማ እንደሆነ አንድ ትውልድ ማጥበቡ ጥሩ ነው። ጥራት ላይ ህይወት ላይ እንዲሆን በጣም ትኩረት መስጠቱ በጣም አስፈላጊ ነው። እኔ ከትላንት ካለፉ አባቶች ምልክ በጣም ወደ 4-5 ምዕራፎችን ያነሳውት ተረካቢ ትውልድ ማድረግ ያለበትን ነገር እንዲያውቅ ለማድረግ ነው። ቤተክርስቲያን መንግስት ይልቅ ይቁሳቁስ ዘመን አይነት ነገር መጣው። ድሮ እኮ እግዚአብሔር መንግስት ነው። ስለ ወራሽነት አሁን አይሰበክም። ስለ እግዚአብሔር መንግስት፣ ስለ ዘላለማዊ ህይወት፣ ስለ አምስቱ የጽድቅ አክሊሎች፣ የእውነት አገልግሎቶች አይነገርም። ስለ ታማኝነት አይሰበክም። ያኮርፋል ሰው። ዋ እንዴት ሆነ ነው ታዲያ እግዚአብሔር መንግስት ምን ይደርስ? እኔ በአንድ ትውልድ መካከል ዘመኔንም ጥዬ ቤተሰቤንም ጥዬ መንከራተቴ ምን ዋጋ አለው? ሲሪየስሊ ማለት ነውና እግዚአብሔር መንግስት ፎከስ ብናደርግ። የክፍፍል ችግር አለ፣ የመከፋፈል ችግር አለ። ቤተክርስቲያን የመገሰጽ አቅም አታለች። ብትገስጽም ሰው እዚህ ጎረቤት ይገባል። እዚህ ትገስጻለህ እዛ ይቀበላል። እዚህ ትቆነጥጣለህ እዛ ያስጨበጭባል። ትውልዱ ይሄን የሚወዱ ነው። ተመልከት እንዴት አርገን ነው ዘመናችንን እናድነውና አሁን ቁጭዬ ሳይ አምልኮ አዊ መበረዝም ያምልኮ መልካላቸውም ብሏል። ለምሳሌ አንድ ጉባኤ ላይ ገጠመኝ ቅልጥ ያለ ልሳን ነው የምትናገረው ልጅቷ ማለት በቃ አዲስ ቋንቋ የሚመስል ነገር ነው ግን አጋን እንት ነበር አይታወቅም። የእውነት እግዚአብሔር መንፈስ ባይመታው ያን ስፕሪት በጣም ነበር ያውክ ነበር ግን የተለየ ነው። ስለዚህ ዘመኑን ማወቅ ስንል እነኚህ ነገሮች ያሉበት ዘመን ነውና ለዚህ የሚሆን ተተኪ ማፍራት አለብን ነው። ተተኪም ሆነን የምንነሳ ችግር በፈታን መጠን እንጂ ፕሮግራም በፕሮግራማችን ቁጥር አይደለም እንሸለመው ወይም ስንት ከተማ ስንት ህዝብ ባለበት መድረክ ቆምክ አይደለም ወይም ምን ያህል አባል መራህ አይደለም ሹመትህ ምን ያህል ነው አይደለም ምን ያህል ጉድለት ምን ያህል ችግር ፈታህ የሚለው ነው። እንግዲህ ዋጋችንን የሚያበዛውና እነኚህን በዚህ ዘመን እንዳለ ተተኪ ወይም በዚህ ዘመን እንዳለ አደራ አስረካቢ እነኚህን ችግሮች የሚፈታ ስራ መስራት አለብን። ችግር ሆነው እንዳይቀጥሉ አንድ ጠጠር መጣል የሚችል በተሰጠው ለአንዱ ሁለት ለአንዱ አምስት ለአንዱ አንድ ነው የሚለው አይደል በተሰጠው መጠን ይተበቅበታል ነው የሚለውና
من እንደተሰጠው ስንት እንደተሰጠው አውቆ ለዚህ ችግር ፈቶ መልቀቅ ተተኪ አርጎ እድል መስጠት በር መክፈት ቦታ መልቀቅ መከታተል ማበረታታት ማሳደግ ለዘመኑ ችግር የሚሆን አቅም በሰው ውስጥ አለ በተተኪ ውስጥ አለ ይሄ አቅም እድል ብቻ የባከና አቅም ብቻ እንዳይሆን አደራ አስረካቢዎች ሚናችን መወጣት አለብን ተተኪዎች ደግሞ የድርሻችንን ማበርከት አለብን እስኪ ስለ ባላደራ ተግዳሮቶች ደግሞ እናንሳ በዚህ ዘመን ያሉ የባላደራ ተግዳሮቶች በመጽሐፉ የተዳሰሱ በርካታ አሉ ሁሉን መዘርዘር ባይቻልም እንደው የተወሰኑትን ማንሳት ብቻ እንግዲህ ትልቁ የአደራ ባላደራ ተግዳሮት የመጀመሪያ ማረጋው ራስን ነው ከሰይጣንም ከዘመኑ ችግር የራስ ማንነት ነው እኔ ያው በነዚህ 30 አመታት የጎዱኝ ከመናፍሳዊም ዓለም ከሰዎችም ተንኮል ይልቅ የጎዱኝ የገዛ ባህሪያችን ከዚህ የተነሳ አንድ አደራት ተረካቢ ትውልድ አንዱ ውድቀት አንዱ አደጋ ራስ አለመብሰል ኢለኝነት ሰዎችን መፍራት ቦታ ያሳጡኛል በቃ የዛ ተቋም አገልጋይ ሳይሆን ታጋይ መሆን የራሳቸውን ድንበር እኮ የሚጠብቁት እንዳትመጣ አባባ ከደም አንድ ጊዜ አዋስ አስተማሩ እና ውሾች ሲጫወቱ አየዋል እና በጣም ነው የሚቦርቁት አለ እና እስኪ እነዚህ ውሾች ወዳጅነት እና ጫወታ እስከምን ድረስ ነው ብዬ የበላ ከነበሩ አንድ አጥንት መሃላቸው ወረወርኩ አለ ወዲያው አንዱ ወሰደ ማጓራት ጀመራል እስቲ ትመጣና ትቀርብና ወዳው በቃ መልኩ ወይዘሩ ተቀየረ ሰዎች አንድ ነገር ሲያገኙ ሐላፊነትም እኮ ነው መንግስታዊ ስልጣንንም ስትመለከተው ከፍተኛ የሆነ ውድቀታቸው ምክንያት የሥራውም ጫና አይደለም ባህሪያቸው ነው እኔ ልንገሪ እንደውም እኮ ሄዴ ካልክ በሰለጠነው ዓለም ሰዎች ዕውቀት ካነሰህ እኮ ያሰለጥነዋል አንድ ካምፓኒ አንድ ልጅ እኮ ሲቀጥር ዕውቀት ካነሰው ሶስት ወር አስገብቶ ያሰለጥነዋል ባህሪ ከሌለው ግን ምን አረጋል የሥራ የመስራት ከሌሎች ጋር የመኖር ይሄ ራስ ላይ ነው ራስ ነው ጠላት አንድ ባላተራ ተደረሉት ተግዳሮት አንዱ ራሱ ነው ራሱን በደንብ ሁሉ ጊዜ መፈተሽ ነው ከራስ ጋር መታገል ነው ራስን ጥሩ ደቀ መዝሙር ለማድረግ መሞከር መቻል አለ የኢትዮጵያ ቤተ ክርስቲያንን ዋጋ ካስከፈሉ ነገሮች አንዱ ይሄ ነው አለመብሰል የሳኦልን ዘመን ገለባ ያደረገው እኮ የሳኦል ባህሪ ነው በነፃ እኮ ነው ያገኘው አይደል እንዴ አያ ፍለጋ ሄዶ እኮ ነው ያገር መሪነት አደራ አለ እኮ ህዝብን ታድን ዘንድ ነው እኮ የተባለው ለምንድን ነው የሚያሳድደው ለምንድን ነው እፉድ የለበሱ 80 ካህናትን በአንድ ቀን የፈጀው ስብዕና ነው ስለዚህ እኔ አሁን አንዳንድ ቦታ አያለሁ አንዳንድ እውነት አይደለም ነገር እነዚህ 30 ዓመት ምንድን ነው የተመለከትከው ብትሉ ዘመን በተሰጣቸው ህዝብ በተሰጣቸው ቁጥር የባላደራዎቹ ባህሪ በጣም አውዳሚ ሆኖ አይቻለሁ ደግሞ ገስጸ የማይለወጥ የማይወጣ አስተምረ እንጥሬ ጥሬ ነው ያጋንንት ጮሆ ሊወጣ ይችላል ባህሪ ግን የግለሰቡን ፈቃድ የግለሰቡን ፈቃድ ስለሚፈልግ የራሱ የቁረተኝነት ስፕሪት ማለ ተግዳሮቶች እግዚአብሔር አኖርም እንዴ አኖራል እኮ እንደ ድንበር ድንጋይ ተተክሎ እዛው መቅረት የሚያልፈውም እንዳልፍ ማረግ ወዮኮ ብሎ ያለው ጌታ ኢየሱስ ይሄን እንድቆ ነው እና የራስ የብስለት ችግር የባህሪ ችግር
يمفرات جغر من يهود ونات عدلم من أجري إني كموت قاينت ترت مترت باجوا أنا سويت بتأم بزونات جو ريلي دكم وعليكم سرتوال عشاقه ماهيت يراسون زمن بتشاف شورت سايت ما هو لمن why not بقى لمن هي ديماند ليج لمن تفروال من هيني وسدال يسمع هينا من هينا من تكتك وطات متو جلف مدنو صونو نا عندي هاينت تلك وتقدارو إيهي سوق أربواتشو اندي مكراتشو ما يفلقو هل جيزي عندنا كالونو وعيشلو ما يفلقو تم هل جيزي فوكس يفلقالو تقولس النسولة اندي جرد النسولة بيتشا ياتشن قبايا كاتو ميموتو ميماسلاتشو نا تلقو إيهي يوست تقدارو تبيبالو إيهي نو نا إيهي نو ليلو عالفو كهدونا زمن أمك تقبلو بأيني منس بزونو ملكو تقبلينات مهاتات باند تولد مكاكل تيكلنيا صوفونو باند تشيرتشس تيكلنيا بالادارا هونو باند منقست تيكلنيا بالادارا صوفونو بتولد دوغن تقبلينات مهاتات تلك فتنانو عندو تقدارو توجاتشو بتلي بوغناتشو بتلي ببيت سبدرجو لمسالي يوسف نكوي يتقاوموت وندموچو تقاوموت كو بيچايلم ندفوت كو نم وغوت اسددوت انت سايموت كو نو دنكان ياقومولت انت كو يبيتسب طلاچا كبال موتوال بلو موتوال لاباتيو انا اغزابير بايهون نورو يوسف سو يونا ايو ايتا يسوس كريستوس تملكت ايوداويان ناتشو اسادو كو يگدلو تاسالفو يسطو ጥላንት ከጁ ይበሉ ሉክ ስለዚህ ነብይ በገዝ ከገዛ ሀገሩ በስተቀር ሳይከብር አይቀርም አለ አሁን ድንቅ መሪዎች አሉ ዳገሪም እንደ ድርጅት ግን ወዳው ይነቀነቃል ተጽኖቹ አይቆይም ብርጅም ጊዜ እንዲያገለግሉ ድል አገኙ እና አንዱ ተቀባይነት ማጣት ነው ኦልሞስት ይሄ ሪሊ ወነተኛ ባላደራ ህይወት ውስጥ ያልፋል አው ይደረጁባቸዋል ይሄ አይበላም አይስበላም ይባላል ይሄ ለደረጃ አድርገት እንደፈለግን አበል ለመብላት እንደዚህ ያለ መሆን እንደዚህ ለመሆን አይሰጠንም ዘጭቃይ ቀቦና አርፎ እንዳይሰራ ሁላይና በዘመኑ ውስጥ ሊሰራ ያሰበው ነገር እንዳይሰራ ይጎነጥላል አንድ እኮ ቤተክርስቲያን አሁን ቤተክርስቲያን የፈውስ አገልግሎቶችን ስጠን የተቀቡ ስጠን ትላለች እስኪስት የኡነት ጆሲ አድሞ ምንቀንቁት ጥላሽት ምቀቡት ማናቸው እዛው ሰይጣን ብሎ ይጸለው ሰውች ናቸው ስለዚህ እባካችሁ እግዚአብሔር በአንድ ተውልድ መሐከል የሰጠንን ሰው መቀበል አማራጭ የለን አማራጭ የለን ለሌላ መሆን የለበት እንደ መንግስት እንደ ሀገር የማንም አይደለም ግን በአንድ ትውልድ መሐከል አንድ ሰው ነው ያለው ያ ሰው መቀበል አማራጭ የለንም ተቀባይነት ሌላው ብቻኝነት ነው የሚደንቂ ነገር እነዚህ አደራ ተረካቢ ትውልድ ወይም በዘመን መካከል ባላደራ የሆኑ ሰዎች ብዙ ሰው ያውቃቸዋል እነሱ ግን ብቻቸው ናቸው ከፍተኛ የባይታወርነት ችግር ይገጥማቸዋል እዚህ የተነሳ አንዳንዴ ሰው ሁሉ ያገላቸው የሆነ ከለር ይሰጣቸውና ድንበር ያስቀምጥ ጠርዝ ያስቀምጣቸውና ታማሚ ያረጉሃል አሁን ደግሞ ይዘጉሃል ይለጥፋሉ ዳር ያወጡሃል በተለይ እኮ አንልገሪ አንዳንድ ጊዜ እኮ አንዳንድ ሰዎች የሚጠለጠሉት እኮ እነተማ የሚጠለጠሉ ሰዎች ሆኖ አይደለም የተሻለ ነገር ሆኖ የተሻለ ነገር ሲያዩበት ቀና እንዳይል አልፎ ሌላ ስቴፕ እንዳያረግ ይደበደቡታል ስለዚህ ተግራሮቶቹ ብዙ ናቸው ግን ብቸኝነት መገንጠል መተው በቃ ስም ማጥፋት የተለያየ አይነት ነገሮችን መጻፍ
منجر ماتكم مازال يزمانو كا يباركينو نا ماتكم انديت ناتكمو انديت نابرتو انديت يادنن كو ادل انديت تساكلت كونفرنس يسوس كان كونفرنس لايلينغري يسوس كان كونفرنس اندغلغاي قومو تساكتولت የሸርችቷን ዋና ችግር አግንቶ መፍታት ሲጀምር አብሮ የተጋበዘው ያኮርፋል ይናደዳል እንኳን አብረህ ኖረ አው ታራው ሲደርስ ያፈርሳል አንተ የሰራው ምንድን ቅጉድ እኮ ነው እንግዲህ ሶስት ሆነን አራት ሆነን አንድ አጥባ መንጋ ውስጥ ያለው አጥባ ውስጥ ያለውን መንጋ ለማነጽ ብዙ ዘመን ደከሙ መሪዎች እዛ ያሉ እኛ እንግዳ ሆነን ይሄን ነው ይልክ ትንሽ ልንረዳቸው ልናከብራቸውም ነው አይደል? የእነት አይደለም። እስኪ አሁን ተመልከት መንግስቱን ከሄደስ ተመልከት። ለኝነት እና በጣም ጽንፍ ያዘ ኢትዮጵያውያን እንደውም ትልቁ ችግራችን ይሄ ነው። ተግዳሮታችን ይሄ ነው። እና የብቸኝነት ነው ሌላው መረሳት ነው። ብዙ ብያለሁ ብዙ ነገር ብዙ ነጥቦችም ከዚህ ይልቃን ስቻለሁ። ለምሳሌ ብዙ የደከሙ ሰዎች አንዳንድ መንገል ላይ ታገኛቸዋል። ቸርች ውስጥ ዞር ብሎ የሚያያቸው ሰው የለም። የእውነት ነው ምናገሪና ትላንት ደከሙ ሰዎችን ማሰብ ጥሩ ነው። ጥሩ ነው። አሁን አንዳንድ ጊዜ የሆነ ጥሩ ጥሩ ነገሮች አያለው ምንም አርጎ አይደለም። እግዚአብሔር እኮ ሰውን አይጥልም። ባሪያዎችን ጥሎ ማቅ ምንም ነገር በቃ ግን እንደ አንድ ትውልድ ሚደከሙ ሰዎችን ሁልጊዜ መርሳት ባንረሳቸው ብንፈልግ አሁን ዳዊት ትልቁ ጨዋነቱ ምንድነው? ኢሳኦልና ቢንያም መንግስትና ኢሳኦል መንግስት ከወደቀ በኋላ ከዮናታን ጋር የገባውን ክዳን ያስባል አይደል? ሰው ይፈልጋል። እና ትላንት አብሮን የነበሩ ወዳጆችን አለመርሳት የተቀሙንን ሰዎች አለመርሳት በአጠቃላይ እንደ ሀገርም እንደ ቤተ ክርስቲያንም እንደ ድርጅትም ትላንት ደከሙ በጎ ተጽዕኖ ያመጡ ሰዎችን ፈጽሜ ባንደረሳቸው ጥሩ ነው። ትልቁ ተግዳሮታቸው ግን አገር ላይ ስማቸው ሌላ እነሱ ሄዶም ይወድቁበት መጨረሻቸው ሌላ ነው። መጽሐፉ ላይ ብዙ ነገሮች አንስቻለሁ።